ዘመጠነዝ ትህትና ኦ አርምሞ ዘመጠነዝ አርምሞ ኦ ፍቅር ዘመጠነዝ አፍቅሮ ተሰብ እንዲህ አለ ፍቅር እንዲህ አለ ሰውን መውደድ እንደምን ያለ ነው እንዲህ አለ አስገራሚ አስደማሚ ፍቅርና ሰውን መውደድም የተነሳ እንዲህ አለ ዝምታ እንደምን ያለ ዝምታ ነው እንዲህ አለ ትዕግስት እንደምን ያለ ትዕግስት ነው የተወደዱ አባታችን ቆሞስ መላካርያም አባ ዘካርያስ ቦካለ የተወደዳችሁ ዲያቆናት ክርስቶስ በወርቀ ደሙ የዋጃችሁ የገዛችሁ ከረከስንበትና እጅግ ከጎሰቆልንበት ፈጽሞ ለእግዚአብሔር ክብር ከማንበቃበት የከፋ ኃጢአትና በደል በደሙ አጥቦ ወገኖችና የተቀደሰ ሕዝብ ያደረገን ያደረጋችሁ የክርስቶስ የደሙ ዋጋዎች ምእመናን ከፍቅር በላይ በሆነው ፍቅር በወደደን በእግዚአብሔር አብ ቤዛ መድኃኒት ሆኖ በመስቀል ላይ በተሰቀለ በመድኃኒታችን በኢየሱስ ክርስቶስ ይህን ድህነት ይህን ሕይወት በፈጸመ ባከናወነ ባሕያው አዳኝ በሚሆን በመንፈስ ቅዱስም የይቅርታ የምሕረት እናት በሆነች የሕይወት መሰላል በሆነች በቅድስት ድንግል ማርያም ስም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ዋላችሁ አደራችሁ? እግዚአብሔር አምላክ በምሕረቱና በቸርነቱ የዘላለም ሕይወትና የልጅነት ክብር ላገኘንባት ታላቁ መስዋዕት ለተሰዋባት ለዚች ቅድስትና ክብርት ዕለት እንኳን አደረሰን አደረሳችሁ። ክብርና ምስጋና ለእርሱ ይሁን። ኦ ፍቅር ዘመጠነዝ አፍቅሮ ተሰብ እንዲህ አለ ወደር የሌለው መጠን የሌለው ልክ የሌለው ሰውን መውደድ እንደምን ያለ ነው ብሎ በአድናቆት በአግራሞት እያለቀሰ እያነባ ነገሩን በጥልቅ በመንፈሳዊ ሕይወትና በመንፈስ ቅዱስ መርምሮ የተናገረው ከቤተ ክርስቲያን ታላላቅ ቅዱሳን ሊቃውንት አባቶች ከሆኑት አንዱ ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ እጅግ ዝነኛ ታላቅ ወንጌላዊ፣ ታላቅ የክርስቶስ ሐዋርያ፣ በሕይወቱም ዮሐንስ መጥምቅን የሚመስል ትንሽ ትልቅ ሳይል ሳይፈራ ሳያፍር አድርባይ ሳይሆን ተራውንም ሰው ንግሥቲቱንም የማይገባ ሥራ ሲሰሩ ይገስጽ የነበረ ተው አይገባም ይል የነበረ ታላቅ የቤተ ክርስቲያን አባት ዮሐንስ አፈወርቅ። አፈወርቅ የተባለው በሌላም አስገራሚ ነገር በማድረግ ጥልቅ የሆነ ነገር በማስረዳትም ሲሆን እንዲሁም ደግሞ በወንጌላዊነቱ በታላቅ ሐዋርያነቱ እንደ ሐዋርያው ቅዱስ ጳውሎስ ልሳነ እፍረት ጥዑመ ቃል በመሆኑ አፈወርቅ ተብሎ በቤተ ክርስቲያን ታሪክ በመላው ዓለም የሚታወቀው ቅዱስ አባት በቅድስት ቤተ ክርስቲያናችን ዛሬ ከምንቀድሳቸው 14 ቅዳሴያት መካከል ታዋቂውን የጌታችን ኢየሱስ ክርስቶስን ሞቱን ሕማሙን የሚናገረውን ቅዳሴ የደረሰ ያዘጋጀ ነው በመንፈስ ቅዱስ እና በየወሩ በ27 በዕለተ በበዓለ መድኃኔዓለም ይቀደሳል ይህ ቅዳሴ እና ይህ ቅዳሴ ለቅሶ ያለው ቅዳሴ ነው። ኢየሱስ መድኃኒቴ አማኑኤል አምላክነ ክርስቶስ ንጉሥነ እያለ የሚያስለቀስ የሚያለቀስ የለቅሶ ቅዳሴ ነው እና ከነዚህ ውስጥ አንዱ ይህ ቅዱስ ዮሐንስ በጌታ በሕማሙ በሞቱ ላይ ብዙ ጊዜ ተሰጥቷል።
በስከት ኖሯል መቼስ ያለም ክፉ ነው ተመሳስለው ለሚኖሩ አድረው ለሚኖሩ እንጂ እውነትን ለሚናገሩ አይሆንምና ከእውነት ጋራ የተጣላ ዓለም ስለሆነ ከእውነት ጋራ የክፉኛ የተጣላ ዓለም ነው የምንኖርበት ዓለም ከጌታም ጋራ የተጣላው ምንም ያልበደለውን የበደለው ምንም ያልበደለውን ሊያድነው የመጣውን ያፈቀረውንና የወደደውን እንዲህ አድርጎ ያሰቃየው ያንገላታው ያለም ሌላ ሳይሆን ምክንያቱ ከእውነት ጋራ ክፉኛ ከመጣላቱ የተነሳ መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ለፍርድ የሚያስገርም ፍርድ ነው ፈራጁ በፈራጅ ፊት በደካማው ፊት በጲላጦስ ፊት በመስፍኑ ፊት ያው ንጉስ ጢባሪዎስ በሱ ፊት ሊቆም የማይገባው መድኃኒዓለም ጌታ በአንድ የአንድ ክፍለ ሀገር አገረ ገዢ ሆነ በአንድ ተራገ ገዢ በጲላጦስ ፍርድ ፊት ታስሮ ቆመ አንዳንዴ ያስገርማል ሌሎች ተገደው ነው በዚህ ዓለም ላይ ነገስታት የመፈንቅለ መንግስት ተካሂዶባቸው እየተንቀጠቀጡ ያሽቃበጡ እንጂ የነሱ ያገለግሏቸውና ይታዘዟቸው በነበሩት ጭፍሮቻቸውና አገልጋዮቻቸው ወይም የጦር አዛዦቻቸው እጅ ይወድቃሉ እነዚያ ፈንጋዮች በዙፋናቸው ላይ ፊት ብለው እነሱን እያበሻቀጡ እያዋረዱ ያንጓጠጡ ይፈርዱባቸዋል ይሄ ወደው አይደለም ተይዘው ነው ኃይላቸው ጊዜ ከርቷቸው ኃይላቸው ከርቷቸው ሰው ከርቷቸው አወዳሽ መልሶ ከሳሽ ሆኖባቸው የሰው ኃይሉ ሰው ነው ሌላ ምን ኃይል አለው ሰው ታላቁን ታላቅ የሚያደርገው እኮ ሰው ነው ሰው ከተወሰው ከተለየ ወዲያውኑ ወደ ተራሰውነት ነው የምንቀየረው ይህን በየዘመናችን ባይኖቻችን ፊት ተመልክተናል ታላላቆች የተባሉት ሲዋረዱ ተመልክተናል ታዲያ ተቸግረው ነው ጊዜ ጎደለብኝ ጊዜ ጎደለበት አየ ጊዜ ነገር ተብሎ ነው መድኃኒዓለም ግን ጊዜ ጎድሎበት አይደለም ሰራዊት አጥቶ አይደለም ተዋጊ ኃይል አጥቶ አይደለም ኃይል አጥቶ አይደለም የኛ ጌታ አስደማሚው ንጉስ ኢየሱስ ክርስቶስ ሙሉ ኃይል ያለው ስልጣኑ ማንንም የማይሻር የማይሽረው የአብ የባህሪ ልጅ ስልጣኑ እንደ ነገስታት በጉልበት እንደ ነቢያት በጸጋ በሀብት በረድኤት ያገኘው ሳይሆን እንደ ነገስታት በጉልበት እንደ ካህናት በሀብት በሀብተ መንፈስ ቅዱስ ማለት ነው ያገኘው ሳይሆን ስልጣኑ የባህሪ ነው ካህናት በሀብት በረድኤት ስልጣን ቢሰጣቸው ሲያጠፉ ሲበድሉ በሊቃነ ጳጳሳቱ በሲኖዶሱ ስልጣናቸው ይወሰዳል ይነሳል ተራ ይሆናሉ ነገስታትም ቅድም እንዳልነው ጉልበተኛ ሲነሳባቸው ትናንት አንቱ የተባሉት ትናንት የገነኑት ሲዋረዱ ተመልክተናል አይተናል እርሱ ግን የባህሪው ነው የባህሪ ደግሞ አይወሰድም የባህሪ ጌታ ኦ አፍቅሮ ዘመጠነዛ አፍቅሮ ተሰብ እንደው ከመጀመሪያው እንኳን የዛሬውን የቀራንዮውን የዕለት ዓርቡን አስበን ልባችን ሲያደንቅን የዋለው አይደለም እዚሁ ጋር ምንም ትምህርት አያስፈልግም አዲስ ነገር ልነግራችሁ አይደለም ጆሮአችን መሸከም እስኪያቀታት ድረስ አይምሮአችን መሸከም እስኪያቀታው ድረስ እንደኔ ያለው ደካማው በደለኛው ሳይሆን ከቅዱስ ዮሐንስ አፈወርቅ ጀምሮ ያሉት ቅዱሳኑ ንጹሃኑ አበው መስቀሉን በአንደበታቸው ሳይሆን በሕይወታቸው የኖሩት በሕይወታቸው ያጣጣሙት በአንደበታቸው በምላሳቸው ጫፍ ሳይሆን በልቡናቸው ዕለት በዕለት የሕይወታቸው መመሪያ ያደረጉት በእውነት መስቀሉን የተሸከሙ ለባሲያነ መስቀል ቅዱሳን አበው ቅዱሳን ነቢያት ትመለከቱት አያደርሰንም ይህን ሁሉ ስለ እሱ የተናገሩት ነው
ወንጌላውያን ስለሱ ስለለት አርብ የተናገሩት ነው መተርጉማን ንጹሃን አበው ስለርሱ የተናገሩት ነው ይሄንን ጆሮአችን ድለኞች ነን ሰምታለች እንዳው ወዲያውዲ በሐሳብ ማዕበል እየተፈከመከመንና እየተናጠን ልቡናችን ሄድ መለስ ወጣ ገባ ይያለ ብንን ይያልንም ቢሆን ማለት ሙሉ ለሙሉ እንኳን ቁጭ ብለን ስንሰማ እያነበብንም ልቡናችን ይሄዳል የሚገርም ነው አፋችን ያነባል ልቡናችን ግን ሲከዳል እናየዋለን ይሁንና ግን እንደው ከውሽንፍሩም ቢሆን ወሽንፍሩም ቢሆን ወጨፈውም ቢሆን ያረፈብን ሰምተናል አስደናቂውን የፍቅር ቃል አስደናቂውን የፍቅር ኃይል ሰምተናል በጲላጦስ ፊት ቆሞ እኔ ስለ እውነት ለመሰክር ወደ ዓለም መጣው የምትል ቃል ሲናገረው ዓለም እውነት ጠፍቶበት እውነት ምንድነው አለ ጲላጦስ አንዳንዶች እቺ ቃል አወቀን ብለው ጲላጦስ ታላቅ የፍልስፍና ቃል ተናገረ ስለውነት ላይ መሰከረው ክርስቶስ ሳይሆን እውነት ምንድነው አለ የሚለውን ሀረገ ቃል መዘው ጲላጦስን ሊያደንቁ የሚሞክሩ የሚቃጡ ተመራማሪዎች ነን አዋቂዎች ነን የሚሉ ሰዎች እንዲዘው ይነን እውነት ተፈቶበታል ጲላጦስ እውነት እየተናገረ እውነትን ማድረግ ያቃተው ነው ጲላጦስ ዛሬ እንደምታዩት ንጹህ ነው ጻድቅ ነው ምንም በደል አላገኘውበትም እያለ እየመሰከረ ግን ደግሞ ሊያድነው አቃተው አድርባይነት ፍርሃት ሊያድነው የመጣውን ጌታ ለውሙት ሊገለጥላቸው ከሚገባው ዛሬ በእውነቱ ሊቃነ ካህናት ለኛ የደስታ ቀናችን አይደለም እንደው ጠዋት ማታ ጀመረ ሆኖ ሊቃነ ካህናት ካህናት የተወቀሱበት ቀን ነው ዛሬ ወጻቢሆ ተማከሩ ሊቃነ ካህናት እየተባለ ዜማው ሁሉ ሊቃነ ካህናት ለማለዳ ተመከሩ መልካም ምክር አይደለም መልካም ምክር ቢሆን ኖሮ ምክር ሊገለጥላቸው ኖሮ ሊያገለግሉት ዛሬ አዎ አንተ ወለተኛው ክነትን አንተ ክነትን የሰጠህን አንተ ትንቢትን የሰጠህን ስንጠብቅ የነበርከው የክነታችን አክሊል ወለተኛው ሊቀ ካህናት መጣልናል እኛ ካንተ ኋላ ኋላ ልንሰማራ ልናገለግል ይገባናል ብለው ሩስር ወደቁ ነበር ዛሬ ግን ሊሰቅሉት ዛሬ ግን ሊገድሉት ተማከሩ አንደና ቀያፋ የሰው ቀት የሰው ጥበብ የተፈተነበት ዕለት ነው ጲላጦስም ከእግዚአብሔር ቃል ይልቅ የሰውን ቃል የፈራበት የሰውን ድምጽ አንዳንድ ጊዜ እንዲነውና ሁሉ ሲነሳ ዲያብሎስ ሲሰለጥን እንደዚህ ነውና ወገኖች ዲያብሎስ አይሰልጥንብን ዲያብሎስ ሰለጠነ ካህናቱን አሳወረ እሱ ሲበረታ እሱ ሲሰለጥን እማያደነዝዘው እማያፈዘው የለም አፈዘዛቸው በእውነቱ ክፉኛ አሳወራቸው በእውነቱ ክፉኛ ሰውን ሁሉ አናወጠው ጲላጦስ ተርበተበተ ይዘው ይጨብጠው ጠፋ መረመረው የኛ ጌታ ንጹህ ነው ሮማዊ ነው እንግዳው ዳኛው ሮማዊ ነው ዳኛው አህዛብ ነው ከአህዛብ ወገን ነው ትንቢተ ነቢያት የለውም ግን ከሊቃነ ካህናቱ ይልቅ ከቀያፋና ካህና ይልቅ ተሽሎ ቢያንስ ሊያድነው እንኳን ባይችል እንደው ቢፈሪ ቢሆን እንኳን ንጽህናውን ቅድስናውን ግን መሰከረ ቢጨንቀው እጁን ታጠብ ይጮሁ ጀመረ ወአበልወሙ ለህዝብ ህዝቡን አባበሏቸው ኦዋበልወሙ ስቀሉ ጩዋሏቸው ዝም ጩዋሉ ስቀሉ እያሉ ህዝቡ ሳይገባው መድኃኒቱ እንዲዘቀል ስቀለው እያለ ጩ ጀመር አስረዷላቸው ማስረዳት ያቃተው በጩኸት ሊያሸንፍ ነው የሚቀጥተው ይኸው ነው ምንጊዜም አይታችሁ እንደሆነ በጋራም በግልም ምናስረዳበት ስለ ሲያጥረን ምናስረዳበት ሳይኖረን ሲቀር በጩኸት በቁጣ በዚህ ነገር ነው ነገራችንን ለመሸፈን የምንሞክረው ለምስጋና እንድንጮህ እንጂ ለኪሪያ ላይሶን እንድንጮህ እንጂ ለጥፋት እንድንጮህ የሚያነሳሳን ኃይል ጌታ ያርቀልን አሜን በየዘመናቱ ሁሉ ይህ ጩኸት እንዴት ያሳዝናል
ትናንትና ሐሳብ ቶ ያጠገባቸው እናንግሰ ያሉትን ጌታ የበሰበሰውን መፍረስ የጀመረውን አካል ያላዛርን ያስነሳውን ጌታ ለምጻሙን ያነጻውን ውሩ ሆኖ የተወለደውን አይኖች ያበራውን አንድም በደል አንድም ነገር ያላደረሰባቸውን ጌታ ሲቀነው እያሉ መጮህ እንዴት ያሳዝናል። የሚያምርብን ጩኸታችን እግዚኦ ማረነ ክርስቶስ እንል ነው። የሚያምርብን ጩኸታችን ተሰጥኦ ስንቀበል ነው። እግዚኦ ተሳሃለነ እንል ነው። ካሮ ምስለ ሁልቅሙ ምስለ መንፈስከ ሲለን ነው። ሰላም ለሁልቅሙ ሲለን ምስለ መንፈስከ ስንል ነው። የሚያምረው ጩኸት መዝሙር ነው። የሚያምረው ጩኸት ማህሌት ነው። ስቀለው እያሉ መጮህ አያምርም ለኛ ለቅ እንዲሁ እንዳንጮህ ጩኸት የጩኸት ቃል ጥበብን ያጠፋል። የምክርን ቃል ይጋርዳል። የጩኸት ቃል ብዙዎች ጩኸትን መሳሪያ ሲያደርጉት እናስተውላለን። ጩኸትን ትልቅ ማ የሰውን አይምሮ የሚያሳውርና የሚያደነዝዝ ነው። ጩኸት መድኃኒዓለም አልተከፋም። ይወዳቸው ነበረ። እንዘ ይጽኤል ወይ ይጸአሎሙ ወእንዘ ይሐምም ወይ ተቀየሞሙ መከራ ሲያበዙበት አልተቀየማቸው። ልቡ አይቀየምም ነበር። እንዴት ያለ ፍቅር ነው! እንዴት ያለ ልብ ነው! የሚበድለውን የማይቀየም እኛ በትንሽ በትልቁ ግፍት የሚለን በትንሽ በትልቁ ልባችን ትቁር የሚልብን ትንሽ ነገር ለስሜታችን የሚበቃት ሰዎች እሱ ያን ሁሉ ሲያደርሱበት አልተቀየማቸው አልዛተባቸውም ይላል። ፍቅሩ አልተለወጠም እስከ መጨረሻ ድረስ የኛ ጌታ። ሲጎትቱት አስረው ጲላጦስ ፊት ጲላጦስ ለማዳን ሞከረ ግን በስልጣን መጡበት በኑሮ መጡበት። አንተ እውነት ዛሬ የምትለቀው ከሆነ ንጉሥ ነኝ ብሏልና ራሱን ንጉሥ ያደረገ ሁሉ የቄሳር ጠላት ነውና ስለዚህ አንተ የቄሳር ወዳጅ አይደለህም ማለት ነው። ቄሳር ሾሞ የላከው ጠላቱን ነው ማለት ነው ብለው ሲነግሩት ወዲያውኑ ተሸነፈ። በራ እንደው በዳውን በደሉን ያቀለለ መስሎት ውሃም ጡልይ ብሎ እጁን ታጠበ። እኔ ከዚህ ጻድቅ ሰው ደም ንጹህ ነኝ፣ እናንተ እንደፈለጋችሁ አድርጉበት፣ እንደ ህጋችሁ እኔ አልፈርድም በሱ ላይ። ወዲያውኑ መችስ እንደው ልቡ ነው ለክፋት የተነሳሳ አይመለስምና ደሙ በእኛና በልጆቻችን ላይ ይሁን አሉ። ተመልከቱ፣ በእነሱስ እንደፈለጉ ምን አለ ለልጆቻቸው ይህን ደሞ ያወሷቸው። ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በልጆቻችን ለልጆቻችን ደም እንዳናወርሳቸው፣ ኃጢአት እንዳናወርሳቸው፣ እርግማን እንዳናወርሳቸው ለልጆቻችን መፍራት ያስፈልጋል። ግፍ እንዳይወርሱ ልጆች በአባቶቻቸው ምክንያት ልጆች ልጆች እንዳይቀረፉ እስራኤል ተቀረፉ። ይሄ ቃል አልለቀቃቸውም። እግዚአብሔር በዚች ተመክሯቸዋል። ሂትለር ድረስ ያ ሁሉ መከራ የፈሰሰባቸው በዚች ቃል ነው። ደግሞ በራሳቸው ስለፈረዱ ማለት ነው። ጲላጦስ ለአርተው ይፈቱት እንደሆነ ብሎ በሕጋቸው የተገረፈ አይሰቀልም የሚሰቀልም አይገረፍምና ሁለት ቅጣት የለምና እንዲገርፉት አስገረፈው። ዲያብሎስ ይመራ ነበርና በይሁዳ ልብ ያደረ ልብ ዲያብሎስ በነዛ በገራጆቹማ ሃይማኖት የላቸው እግዚአብሔር ያውቁ ሮማውያን ናቸው። እነሱ ግድ የላቸው ደም አፍሰሱን እንደሆነ በሰይፍ አንገት መቁረጡን እንደሆነ ሰው ማሰቃየቱን እንደሆነ ኖረውበታል እኮ። ወታደር ያውም የጥንት ወታደር ታውቃላችሁ፣ መግደል መሞት መሞትና መግደል ለወታደር ምኑ ነው? ያው በዚያ ዘመን ልብ በሉ ምንም አይነት የሰብአዊ ርህራሄ ተጓዳኝ ትምህርት ሆኖ ሌላውን ንጹህ እንዳይበድሉ በማይል ዛሬ እኮ የሰለጠኑ ሀገር ወታደሮች እኮ ህፃናት ላይ ፈንጅ እንዳይፈነዳ እየዘለሉ ለህፃናትና ለንጹህ ሰዎች የሚራሩበት የማዳ ስራ የሚሰሩበት ዘመን ላይ ነው ያለ ነው። ሰውም በጦር ውስጥ አገኘው ብሎ ማንም ቢጨፈጭፍ የጦር ወንጀለኛ ተብሎ የሚወነጀልበት ዘመን ያን ጊዜ ይሄ የለም። ሁሉን መጨፍጨፍ
ህፃን የለ ሴት የለ ወንድ የለ ሽማግሌ የለ ከብት እንኳን አይኖሩም አዝመራ እንኳን ያጠፋሉና እነዛ ገራፊዎችማ እንኳን ሰይጣን ቀርቧቸው ቁማር እየተጫወቱ እያሳለፉ ቁጥሩ ዲያብሎስ ነው የሚያሰራቸው አርባ ነው የታዘዘው ሰላሳ ዘጠኝ ላይ ሲደርስ ምን ስንት ነበር እባክህ እያሉ እንደገና አይ ደምር እንደገና አንድ በል እያሉ በሰው ስቃይ የሚሳለቁ እግዚአብሔር በሰው ስቃይ ከመደሰት በጨርሶ ይሰውራል አሜን ስድስት ሺህ ገረፉ ስድስት ሺህ ቀኑን ሙሉ ሰውነቱ አለቀ አጥንቱ አልተሰበረም እንጂ አጥንቶቹ ይታዩ ነበር የጌታችን በዚህ ሁሉ ካደረሱበት በኋላ እንደገና ደግሞ ግንድ አሸክመው ደግሞ ከተማውን አቋርጦ ወደ ቀራኒዮ ተራራ ደግሞ ደሙ ፈሶ አልቋል ሰውነቱ ኃይሉ በስጋው ነው የምናገረው ምንም የለውም ያንን ደግሞ ከባድ ግንድ አሸክመው 14 ጊዜ ወደቀ ጌታ በፍና ተሳልቆ ከፊት ከኋላ አስረው ከፊት ያሉት ይጎትቱታል እንዴ ቶሎ ቶሎ ተራመድ እንጂ ርኅራኄያቸው ጠፍጠፍ ብሎ ስላለቀ አቤት እግዚአብሔር ከሰይጣን ጭካኔ ይሰውረን ርኅራኄ ተጠፍጥፎ ሲያልቅ እንደዚህ ነው ከፊት ያሉት አቅም እንደሌለው እያዩ ይጎትቱታል ናንቺ ፈጠን በል አንተ ምን እግር ጫማ ይሰፍራል ብለው ሲጎትቱት የኋለኞቹ ይለቁታል ሄዶ ከግዱ ጋር አብሮ ይቀጠቀጣል እንደገና ደግሞ የኋለኞቹ ምን የሚጠብቀው መሰለው ችካር እኮ ነው የሚጠብቀው ለተሰቀል እኮ ነው ወዴት ነው ራመድ ራመድ የምትለው እንደው ምን የሚጠብቅ መሰለ ብለው ወደኋላ ሲጎትቱት የፊተኞቹ ሁሉ ብለው ይለቁታል ወደኋላ ይቀጠቀጣል እንዲህ ያለ 14 ጊዜ መጨረሻ አቃተው መሸከም ሲያቀተው ስምዖን ቀሬናዊ መስቀሉን እንዲያግዘው አደረጉ ቀራኒው አደረሱት እዚያ ደግሞ ከግንድ ጋር አምስት ጥቦታ ላይ በሽብልቅ ጦር በሚያክል መጠረቂያ ምስማር ቀላል ነገር ምስማር አይደለም ጠረቀው እዛ ላይ ተሰቀለ ይኛል ኦ ፍቅር ዘመጠነ ዛፍቅረው ተሰብ ረንደምን ያለ ፍቅር ነው እንደዚህ አድርጎ የወደደ እንደዚህ አድርጎ ራሱን የሰጠን ኃይል ያለው እንዲህ ያለ ዝምታስ እንደምን ያለ ዝምታ ነው ረስቲ ይሄ ዝምታ በልባችን ይደር አንዳችን ለአንዳችን ክፉ እንዳንመልስ መከራ እንድንቀበል እና መከራው እንድንታገስ እንኳን ባይሆን እንደው ከአንደበታችን እንደ እሳት የሚንበለበል የቁጣ ቃል የኃይል ቃል የርግማን ቃል የስድብ ቃል እንዳይወጣ ከዚህ ዝምታ ልንማር ይገባናል አንደበታችን ይቅጣልን ጌታ መድኃኒዓለም ኢየሱስ ክርስቶስ ዝም አለ ሰሃብዎ በኩል በፍቅር ተለወሙ ቅዱስ ቅድም ያለው ቅዱስ ዮሐንስ አፈወርቅ በግድ እየጎተቱ በግድ እየሳቡ ጎተቱት በፍቅር ተከተላቸው ይላል ሲከተላቸው ግን እየተበሳጨ ሳይሆን እቅር እያለው ሳይሆን አዝኖ ሳይሆን እነዚህ ክፎች እነዚህ እርጉሞች እያለ ሳይሆን በፍቅር ከመበግ የዋ እንደዋህ በግ በፍቅር ተከተላቸው ይላል ልቡ አልተለወጠም ልቡ አሁንም አይለወጥብን አይለወጥብንም ዛሬ እኔና እናንተ እግዚአብሔር አድሎናል በእውነት እግዚአብሔር አድሎናል መድኃኒታችንን እንድናውቅ በእሱ ዙሪያ እንድንከብር አባቶቻችን እሱን የሚወዱ ያፈቀራቸውን ያፈቀሩ ስለነበሩ እነዛ ንጹሃን አባቶቻችን እነሆ ይህን ሁሉ አዘጋጁልን ቀኑን አዘጋጁልን መጽሐፉን ጻፉልን ጸሎቱን አዘጋጁልን እኛ እኮ ሀብታሞች ነን ዛሬ እንናገር ብንኖሮ ምን አይነት ጸሎት እናዘጋጅ ነበር ምን አይነት ሱዳሴ እናዘጋጅ ነበር ደካሞች እኮ ነን ለስጋችን ነው እንጂ ስንሮጥ የምንውለው በመንፈስ በጣም የደከመን ነውና እነዛ የመንፈስ ባለጸጎች እነዚያ ብዑላነ መንፈስ እነዚያ አባቶቻችን ይሄን አዘጋጁልን ክብርና ምስጋና በሰማይ ለነሱ ለከበሩት አባቶች ይሁን ከጌታ ጋር ለከበሩት በነፍስ ለከበሩት በረከታቸው ትደርብን አሜን አዎ ሰበሰቡን ሰበሰበን እሱ ዙሪያ ለሜ ስነ ስርዓት የለም እኮ ለታሩ እኮ ልባችንን ይነካል እኮ ልባችንን ያስተምረናል እኮ ይገርማቸዋል ተሰው አንደበት ሳይሆን በቤተ ክርስቲያን ልሳን እፊቱ ቆመን ኪሪያ ላይሶን እንድንል ኪሪያ ላይሶን ማለት አቤቱ ይቅር በለኝ ዛሬ ነው አቤቱ ይቅር በለኝ ማለት እንኳን አቤቱ ይቅር በለኝ ያልነውን ያንን ወንበሌ ያንን ሽፍታ እንኳን ምሮታል ጌታ እንኳን እኛ ለተጠመቀነው በቤቱ የኖርነው
ምንም እንኳን ከበደል የማንርቅ ስጋችን በበደል ይወየበ በበደል ያረጀ ቢሆንም ክሬ ክሬና ለመናገር እኔ አምናለሁ እመኑ ይቀሬልናል አምላካችን አይተውንም ጌታ አይፈርድብንም እሱ ፍቅሩ ማይለወጥ ጌታ ልቡ ማይለወጥ ጌታ ሲጠሉት የሚወድ ጌታ ሲጠሉት የሚወድ ሲገርፉት የሚወድ ሲቸነክሩት የሚወድ ራቁቱን አደረጉት ወደተን ሁሉ ተቀብሏል ጌታ ዛሬ ግርፋቱ ብቻ ማሰላችሁ መዋረድ ልብስን መራቆት እንዴት ነው ሰው ቆም የሚያደርገን ልብስ እኮ ነው አይደል እንዴ ልብሳችንን እንከባከባለን ልብስን እንወዳለን ራሳችንን በልብስ አሽሞንሙነን ነው እንዴት ያተመለስ እንዳለብን ለየቀኑ ልብስ አለን የልብስ አይነት አለን ግብዣ ቦታ ምን እንደምንለብስ ቤተክርስቲያን ስንመጣ ምን እንደምንለብስ ቢሮ ስንሄድ ምን እንደምንለብስ ልብስ በየአይነቱ የየአይነቱ የየቦታው ልብስ አለን ልብስ የስጋ ሞገስ ነው ባንለብስ ምን እንደምንመስል ሲያስቡት ባንለብስ ምን እንደምንመስል አስቡት ልብስ ክብራችን ነው ስለዚህ ጌታ ልብሱን ገፈፉት ተገፎ መሰቀል ታላቅ ውርደት ነው ያልተዋረደልን የለም ልንዋረደው የሚገባልን ሁሉ እሱ ተዋረደልን ስለኛ የኛ ነውር ያዋርደን ነበር አው የኛ ኃጢያት የኛ በደል በእውነቱ ልብስ አስወልቆ የሚያስገርም የኛ ኃጢያት ነው ልብስ አስወልቆ ተዋርደን እርቃናችንን ቆመን ልንገረፍ የሚገባን እኛ ነን ዳጥያታችን እሱ እኛ ተክቶ ተገረፈልን ዋረደልን የኛ ጌታ ሞተልን ወታችን ኤዋን ያደርገን ይሄንን ፍቅር ነው ቅዱስ ዮሐንስ አፈወርቅ ያከበረው ይሄንን ፍቅር ነው ዮሐንስ ያደነቀው ይሄንን ዝምታው ይሄን ትግስት ነው ዮሐንስ እንደምን ያለ ትግስት ነው ያለው እንግዲህ የምንማረው ይሄ ነው ወጥቶልናል መድኃኒዓለም ሕያዋንም አድርጎናል ዛሬ ከኔ ጋራ በገነት ሆናለ እንዳለው ጽፍታው ነው በሊሆን እግዚአብሔር እኛንም በዛሬው ዕለት በዚህ ዕለት ስማችን በሕይወት መጽሐፍ ይጻፍልን አሜን በገነት ያኑረን አሜን ምድርን ብንሆን በገነት ያስበን አሜን ወደ ሲኦል እንዳንጣል ከቤቱ እንዳንወጣ ለጣዖት እንዳንሰግድ ከቤታችን እንዳንወጣ ከመቅደሳችን እንዳንለይ የከፋ ኃጢአት እንዳንሰራ እግዚአብሔርን ክፉ በደለኞች ንስሐ የማይገቡ ጨካኞች ሆነን እንዳናሳዝነው ስማችንን በሰማያት ይጻፍልን አሜን አዎ ከደጋግ ከጻድቃን ጋር አይደለም ከአብርሃም ከይስሐቅ ጋር አይደለም ከሐዋርያት ጋር አይደለም ከነቢያት ጋር አይደለም ያንን እንልዘንድ አቅም የለንም ድፍረት የለንም ይቅር ከተባለው ኮምበዲው ጋራ ስማችን በሕይወት መጽሐፍ ይጻፍልን አሜን እሱ ቸር ነው ዋጋ አይከፍልምና ሰፍሮ አይደለምና ደጋጎቹ ይላሉ ወንበዴውን አንተ አዳምን ቀድመህ ትገባለህ ብሎ ዛሬ ከቅዱሳን ሁሉ ያስቀደመው ጌታ ለጋስ ነውና ቸር ነውና የኛ ጌታ ለመንግስቱ የበቃን ያድርገን እንዲሁ መመላለሳችንን የልማድ ያድርግብን ክብርና ምስጋና ለስሙ ይሁን ጣይበውን ኬልን በውስጣችን ያሳድር በትዕግስት እንድንኖር እንዳንቆጣ ስጨተን እንድንፋፋም ዝምታን አርመሞን እንድንመርጥ ልባችን ከቂም ከበቀል ይዘን የሚቀሉንንም እንኳን የምንወድበትን ትዕግስትና ፍቅር ወንጌልን ያሳድርብን የምህረት እናት ድንግል ማርያም ይህ በመስቀል ወቀል በመስቀሉ ስር ቆማ ስታለቅስ የዋለችው ያ ሁሉ እንባዋ በደላችን ኃጢአታችንን በልጇ ደም የሚያጥብልን ያድርግልን እንባዋ ያግዘን ለእርሷ መማፀኛችን ይሆንልን ልጁን ለላከ በመስቀል ላይ ለሰጠን ለብርሃናት አባት ለፍቅር አባት ለእግዚአብሔር አብ ክብርና ምስጋና በሰማይና በምድር በደቂቃ አዳም ሁሉ ዘንድ ለሱ ይሁን በመስቀል ላይ ለተሰቀለው በሆኖ ለተሰዋልን ለተገረፈልን ለእግዚአብሔር ወልድ ለኢየሱስ ክርስቶስ ክብርና ምስጋና ከዓለም ከተፈጠረ ጀምሮ እስከ ፍጻሜው ድረስ ያለ ምስጋና ሁሉ ለስሙ ይሁን ቤተክርስቲያንን ለሚመግብ ለሚቀድስ ለሚባርክ ለሚያነጻ ኃይል ለሚሰጥ ለሚመራ ከአብ ከመንፈስ ቅዱስ ጋር የባህሪ አምላክ ለሆነ በአንድነት በሶስትነት ለሚመለክ ለመንፈስ ቅዱስ ክብርና ምስጋና ይሁን የጌታ እናት በቅዱስ ቤተክርስቲያን ጉባኤ ስሟ የከበረ ይሁን የቅዱስ ዮሐንስ ወንጌላዊ የቅዱስ ኒቆዲሞስ የዮሴፍ በረከታቸው ሁሉ በመስቀሉ ስር ያሉ የደጋጎች ሁሉ በረከት ረድኤት ከእኛ ጋር ይሁን እግዚአብሔር ከሁላችን ጋር ይሁን አሜን ቃሉን ያሰማልን